በዳሚያን ዛኔ ተጽፎ ቢቢሲ ላይ የተለጠፈው አንድ ዜና ልብን ይሰብራል። ዶክተሮች ያለ መድኃኒት የሚል ርዕስ የተሰጠው ሲሆን በትግራይ እየቀጠለ ያለውን ከበባ እያስከተለው ያለው ሰብአዊ ቀውስ የማጠንጠኛ ፍሬ ሐሳቡ ነው። ዘገባው በትግራይ እየቀጠለ ባለው ከበባ ምክንያት ህመምተኞች እንዲሞቱ እንደተፈረደባቸው የሚያትት ሲሆን የቀዶ ጥገና ሐኪሙ ዶክተር ፋሲካ አምደ ስላሴንም አናግሯል። በትግራይ የቀጠለው የዓለማችን ከፍተኛውና ረጅሙ ከበባ በትግራይ ያሉ ታካሚዎች እንዲሞቱ ፍርድ እንደሰጠ ዶክተር ፋሲካ አምደስላሴ ይናገራል። አረመኔው የፋሽስት አብይ አህመድ ቡድን ትግራይን ሙሉ በሙሉ በመክበብ ከዓለም ሀገራት የሚመጣን መድኃኒት በመከልከል በርካታ ሺህ መዳን የሚችሉ ታካሚዎች ዓለም አይኗን እያየ ለዘላለም እያሸለቡ ይገኛሉ። 23 ወራትን በተሻገረው ከበባና ክልከላ ምክንያትም ሰብአዊነት በትግራይ ላይ የተረሳ ጉዳይ ሆኗል። ዶክተር ፋሲካ አምደስላሴ በየቀኑ በህይወቱ የሚኖረው የሚያየው ስቃይ ና የሚገጥመው ፈተና ለቢቢሲ ተናግሯል። የማደንዘዣ መድኃኒት የለንም። በደም ስር የሚሰጡ ሁሉም አይነት መድኃኒቶች የሉም። እጅግ ከባድ ነው። ታካሚዎች እየሞቱ ምንም ማገዝ አንችልም። እጅህን አጣምረህ የሰው ልጅ ሲሞት ታያለህም ይላል የቢቢሲው ዘገባ። ትግራይ ለሁለት ዓመታት ያለ ስልክ፣ መብራት፣ ኢንተርኔትና ባንክ ከዓለም ተነጥላለች ያለ ሲሆን በተለይም የፋሽሽቱ ቡድን የከበባ ሸምቀቁ እጅግ የተጠናከረውና መጥበቅ የጀመረው ፋሽሽቱ ቡድን ከትግራይ ተሸንፎ ከወጣ በኋላ ከሰኔ 2021 በኋላ ነውም ይላል። እንደ የመንግስታቱ ድርጅት ሪፖርት ከሆነ እንኳን 5.4 ሚሊዮን የትግራይ ዜጎች ምግብ ፈላጊ ናቸው ይላል ዶክተር ፋሲካ ለቢቢሲ ይናገራል። የዓለም ጤና ድርጅትና ቀይ መስቀልን የመሳሰሉ ተቋማት ለሀገራት የሚሰጡት መድኃኒቶች ሳይቀር በፋሽሽቱ ቡድን እንዳይገቡ ተከልክሏል። አሁን ለህመምተኞች የሚሆን ምንም አይነት መድኃኒት የለንም። ቀዶ ጥገና ለማድረግ እንኳን መሳሪያ የለንም። ህጻናት ክትባት ካቆሙ ቆይተዋል። የስኳር ህመምተኞች መድኃኒት የላቸውም። ሁሉም በሽተኞች ከፍተኛ ፍዳ እያዩ ናቸው። ወደ ቤታቸው ዝም ብለው እንዲመለሱ ነው እያደረግን ያለ ነው። በተለይም ደግሞ የካንሰር በሽተኞች ምንም አይነት መድኃኒት ስለሌለን ወደ አዲስ አበባ ባለው የካንሰር ማዕከልም መሄድ እንኳን ስለማይችሉ፣ ስለዚህም የካንሰር በሽተኞች እንዲሞቱ የተፈረደባቸው ናቸው። የኩላሊት ህመምተኞች ደግሞ ሌሎቹ ፈተና የገጠማቸው ታካሚዎች መሆናቸው የሚናገሩት ዶክተር ፋሲካ አምደስላሴ 90 የሚደርሱ የኩላሊት ህመምተኞች በዶክተሮች ፊት ህይወታቸው አልፏል። አሁን በትግራይ ከነበሩት በመቶዎች የሚቆጠሩት የኩላሊት ታካሚዎች ውስጥ 25 ብቻ በህይወት ቀርተዋል ይላሉ ዶክተር ፋሲካ። በትግራይ በከበባው ምክንያት እየተፈጠረ ያለውን ሰቆቃ ለመግለጽ እንኳን ቃላት፣ ድምፆቹም ቢሆኑ ክብደቱን ሊያሳዩ አይችሉም ይላል። የትግራይ የጤና ባለሙያዎች በስራቸው ከሚያዩት ልብ ሰባሪ የዕለት ተዕለት ክስተትን በተጨማሪ በትግራይ ያለው አስከፊ ችግር እነሱም ግብግብ ውስጥ እንዲገቡ አድርጓቸዋል ይላሉ ዶክተር ፋሲካ። የትግራይን ጦርነት በድርድር ለመፍታት የሚደረገው ነገር መልካም ቢሆንም ድርድሩ እስኪካሄድ ግን ሰብአዊነት ሊቀድም ይገባል ይላል። ድርድሩ ረጅም ጊዜ ሊወስድ ይችላል። በትግራይ በየቀኑ የሚረግፉት ህጻናትና የታካሚዎች ህይወት ግን ጊዜ አይሰጣቸውም። ስለዚህም ሰብአዊነት ሊቀድም ይገባል ብሏል። የዶክተር ፋሲካ አምደስላሴ ሀሳብ የቢቢሲ ዘገባ ግርጌ ላይ ሲገባደድ ዓለምን በመጠየቅ ነው። ሰብአዊነት ለምን ትግራይ ላይ በአፍጢሙ ተደፍቶ ዩክሬን ላይ ግን አልወደቀም በሚል በጥያቄ ምልክት የተዘጋ ሀሳብ ነው።